ተናስተለን እንደምንዋላችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የኩለቀኑን ቀኑን የቢዝነስ እና ዘገባዎችን አቀርባለሁ አብርሃም ታደሰ ነኝ በቅድሚያም ከሀገር ውስጥ በቴክኖሎጂ ዘርፍ የተሰማሩ ድርጅቶች ኢትዮ ቴሌኮም ያለውን መሰረተ ልማት በመጠቀም በጋራ ቴክኖሎጂን ለማሳደግ እንዲሰሩ የኢትዮ ቴሌኮም ዋና ስራ አስፈጻሜ ወይዘሪት ፍሬ ታመሩ ጥሪ አቀረቡ ኩባንያው በቴክኖሎጂ ዘርፍ ከተሰማሩ ድርጅቶች ጋር በመሆን ሶስት አዳዲስ መተግበሪያችን ይፋ አድርጓል ሰናይት ንጉሴ ተጨማሪ አላት ኢትዮ ቴሌኮም በቴክኖሎጂ ዘርፍ ከተሰማሩ ሶስት ድርጅቶች ጋር በዘርፉ በጋራ ለመስራት ስምምነት ተፈራርሟል ድርጅቶቹ የግለሰብን ፋይል በዘላቂነት ለማስቀመጥ የሚያግዝ ቴሌድራይቭ ሙዚቃና ራዲዮም በቀላሉ ለማዳመጥ የሚረዳውን እልፍ ፕላስ እና የተለያዩ አገልግሎቶችን በቀላሉ ለማግኘት የሚያስችለውን ክላውድ ሶሉሽን የተሰኙ መተግበሪያዎችን ያበለጸጉ ናቸው ድርጅቶቹ ኢትዮ ቴሌኮም ያለውን መሰረተ ልማት በመጠቀም በዘርፉ ከተሰማሩ ተቋማት ጋር የሚያደርገው ስምምነት ተጨማሪ የቴክኖሎጂ ውጤቶችን እውን ለማድረግ የሚረዳ መሆኑን ገልጸዋል ከውጭ ከመጣንና ሀገር ካሉ የቴክኖሎጂ እውቀት ካላቸው ሰዎች ጋራ በመተባበር ያደረግ ነው ነው እና ያ እውቀት ከቴሌ ጋራ በሚገናኝበት ጊዜ ትልቅ ፖዘቲቭ ኢምፓክት እንደፈጠረ አይተናል ይሄ የመጀመሪያው ነው እንዲታወቅ የምፈልገው በጣም ትንሹን ነገር ነው የጀመር ነው በጣም ወደ ትልቅ የሚያስገደን ጉዞ መጀመሪያችን ነው ቴሌ ያለውን ኢንፍራስትራክቸር በጣም ለማንም ክፍት ማረ ቀላል ባልሆነበት ጊዜ ውስጥ ያገኘ ነው እድል ስለሆነ እግዚአብሔር ይስጥልን አብዛኛው ድርጅታችን የነበረው በትሬኒንግ ነበረ ትሬኒንግ የምንሰራው የነበረው ኢምፖርት ኤክስፖርት እና በሌላ ሴክተሮች ነበር አሁን ግን አልሐምዱሊላ አገራችን በፈቀደልን ትልቅ ከዛሬ አራት አመት በኋላ ቴክኖሎጂ ሴክተር ላይ ገብተን ተሳትፈን እየሰራን ያለ ነው ይሄ ቴሌድራይቭ ለስማርት ለስማርትፎኖች ናቸው በቅርብ ጊዜ እንሻላ ከሶስት አመት በኋላ ለፊቸር ፎንስ ተጠቃሚዎች ደጋና ደግሞ ባክአፕ ቢሰረቅባችሁም ስልካችሁ ለፊቸር ፎን ተጠቃሚዎችም በቅርብ ጊዜ ላውንች እናደርጋለን ኢንሻአላህ አሁን ላይ አለም የደረሰበትን የቴሌኮም አገልግሎት ኢትዮጵያ ማቅረብ መቻሏን የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ምሩ ቴክኖሎጂን ለእድገት መጠቀም አስፈላጊ ነው ብለዋል በመሆኑም ችግር ፈቺ የሆኑ የቴክኖሎጂ ውጤቶች ላይ ማተኮር ለነገ የማይባል መሆኑን ገልጸዋል ቴሌኮም መሰረተ ልማቱን ዘርግቷል ሰርቪሱን ዲቫይሱን አምቷል አፎርዳብሊቲን አረጋግጧል የሚታይ ነገር የሚነበብ ነገር የሚደመጥ ነገር እሴት ሚጨምር ችግር የሚፈታ ደግሞ ኮንቴንት መምጣት አለበት ይህ ሁሉ ኢንፍራስትራክቸር ተዘርግቶ ለፌስቡክ እና ለቲክቶክ እቻ የምንጠቀምበት ከሆን እሴስት ማለት አደ በራሱ እሱ አድሜ ያረገው የተወሰነ ቫሉ ይኖራል ግን ከዛ ባሻገር መሄድ አለብን መሰረታዊ የሆኑ የሀገራችንን ችግር መፍታት አለበት ሀብት ለመፍጠር ልንጠቀምበት ይገባል ና ኮንቴንት ይዛችሁ እንድትመጡ እጅግ ላበረታታችሁ ወዳለ ዲጂታል የሆነ አሰራር ለመዘርጋት ትብብር አስፈላጊ ነው የሚሉት ዋና ስራ አስፈጻሚዋ ኩባንያው የፖሊሲ ማዕቀፎችን ማሻሻልን ጨምሮ በዘርፉ በርካታ ምቹ አሰራሮችን የዘረጋ በመሆኑ በቴክኖሎጂ ዘርፍ የተሰማሩ ድርጅቶች በጋራ እንዲሰሩ ጥሪ ያቅርበዋል ሶፍትዌር የምታለሙ ሶሉሽን ይዛችሁ ምትመጡ ነገሮች ተመቻችተዋል የዛሬ እኔ የዛሬ አስር እንደዚህ አመት ወደ ኋላ እንዲህ አይነት ስራዎች ላይ ሰራ ነበር ግን ምቹ ሁኔታዎች አልነበሩም በርካታ ጋፕ ነበረ ኢንተርኔት ፔኔትሬሽን በጣም ዝቅተኛ ነው የነበረው የክፍያ ስርዓት እንደዛው ዛሬ ደግሞ በጣም የሚያበረታታ ፖሊሲውን ጨምሮ ደግሞ በርካታ ማሻሻዮች የተደረጉባቸው ናቸው ና በተለይ ስታርታፖችን አይቲ ላይ የተሰማሩ ተቋማቶችን እጅግ የሚያበረታታ ሁኔታ ተፈጥሯል እና ተጠቀሙበት ይህ ሀብት የእናንተም ነው ዲዛላይዜሽን አንድ ተቋም ብቻ ወይም አንድ ግለሰብ አንድ ቤተሰብ ብቻ የሚሰራው ጉዳይ እውን የሚያደርገው አይደለን ኮኦፕሬሽን ያስፈልገል ኢትዮ ቴሌኮም በቴክኖሎጂው ዘርፍ ከተሰማሩ ሶስት ኩባንያዎች ጋር በጋራ በመሆን አገልግሎት ያስጀመራቸው መተግበሪያዎች ኢትዮጵያ ካላት ሰባ ሚሊዮን በላይ የቴሌኮም ደንበኞች 31 ሚሊዮኑን ተጠቃሚ ማድረግ የሚያስችሉ መሆናቸው ተገልጿል ስምት መቶ ሺ ኩንታል ያህሉን ለውጭ ገበያ ለማቅረብ እየተሰራ እንደሆነ ተገልጿል እስካሁንም በዞኑ በህብረት ስራ ዩኒዮኖች ና በሌሎች አካላት 164ሺ ኩንታል ስንዴ መሰብሰቡ የተገለጸ ሲሆን ኮንትሮባንድ ችግር እንደፈጠረ የሉሜ አዳማ ህብረት ስራ ዩኒዮን ጠቁሟል መሐመድ ራህማቶ ተጨማሪ አለው። ኢትዮጵያ የስንዴ ምርትን እስከ ባለፈው አመት ከውጭ ሀገር ስታስገባ መቆየታው የሚታወስ ነው ይህን ሁኔታ ለመቀየር በተለይ በስንዴ ልማት ዙሪያ ትኩረት ተሰጥቶ በመሰራቱ ስንዴ ለውጭ ገበያ ለማቅረብ እንቅስቃሴ ተጀምሯል የስንዴ ግዢው የሚከናወነው በዩኒየኖች በኩል በመሆኑ ኢቲቪ ቅኝት ባደረገበት በምስራቅ ሸዋ ዞን የሉሚ አዳማ የገበሬዎች ኅብረት ስራ ዩኒየን በዘርፉ የተከናወነውን ስራ የዩኒየኑ ምክትል ስራ አስፈጻሚ ከአሴ ቸሩ ይገልጻሉ ዘንድሮ ስንዴ በመንግስት ኢኒሽቲቭ የተያዘ ፕሮግራም አለ እነኝ እነኝህን ሁሉ ለማሟላት በዘንድሮ ዓመት ወደ 135 ሚሊዮን ብር ከኦሮሚያ ህብረት ስራ ባንክ 25 ሚሊዮን ብር ደግሞ ከሲንቄ ባንክ ወደ ዩኒዮናችን አካውንት ገቢ ተደርጎ እኛም ደግሞ ያንኑ ገንዘብ ደግሞ ወደ አርሶ አደሮቻችን በተለይም ደግሞ ወደ 26 የመሰረታዊ ህብረት ስራ ማብራት በስንዴ ምርት ጥሩ ፖቴንሻል ያላቸውን መርጠን ወደ 14 ሚሊዮን ብር ለአርሶ አደሮቹ ወደ ታች ለቀናል ስንዴ መሰብሰብ ተጀምሯል አሁን እንግዲህ እኛ መጋዘን ወደ 13000 ኩንታ ላለ ከዛ ባለፈ እንግዲህ መሰረታዊ ማህበራት ጋር ተገዝተው የተቀመጡ ወደኛ ያልመጡ አሉ እነሱ ቀጥታ ወደ ኢትዮጵያ ንግድ ስራ ኮርፖሬሽን ነው የሚጫ ነው በኦሮሚያ ክልል ምስራቅ ሸዋ ዞን በክረምት ከተመረተው ስንዴ መካከል 8000 ኩንታል ለውጭ ገበያ ለማቅረብ እየተሰራ እንደሚገኝ የዞኑ ግብርና ጽህፈት ቤት ኃላፊ መስፍን ተሾመ ገልጸዋል በአጠቃላይ 139120 ሄክታር ነው የሸፈን ነው በሰብል ከዛ ውስጥ 5049 አልሞስት ስንዴ ነው የተሸፈነው ያ ማለት 2054 ሄክታር በስንዴ ነው የሸፈን ነው 15.5 ሚሊዮን ኩንታል እናገኛለን ብለን አቅደን 15.6 ሚሊዮን ኩንታል ነው ያገኘ ነው እኛ በመጀመሪያ ዙር በክረምት ብቻ 800 ሺ ኩንታል ኤክስፖርት ለማድረግ ነው እየሰራ ነው ያለ ነው የግዢ ስርዓቱ ተዘርግቷል የብር ብድር አገልግሎቱ ኦልሞስት ተስተካክሏል በዞኑ በተለያዩ ዩኒዮኖች ና ሌሎች አካላት እስካሁን 164 ሺ ኩንታል ስንዴ ግዢ የተፈጸመ ሲሆን የሎሚ አዳማ የገበሬዎች ህብረት ስራ ዩኒየን ምክትል ስራ አስኪያጁ በአካባቢው ኮንትሮባንድ በመኖሩ በቂ ግዢ መፈጸም አለመቻላቸውን ተናግረዋል እንደ ባሌ እንደ አርሲ በስፋት መሰብሰብ አልቻልንም እንግዲህ የተለያዩ ተግዳራቶች አሉ አንድ የስንዴ ምርት በኮንትሮባንድ መውጣት ነው እኛ ካለንበት የአቀማመጥ ከቦታችን አቀማመጥ የተነሳ በተለያዩ ቦታዎች ስንዴ ይወጣል የምስራቅ ሸዋዞን የግብርና ጽፈት ቤት ኃላፊው መስፍን ተሾመ ኮንትሮባንዱን ለመከላከል እየተሰራ መሆኑን ይገልጻሉ የምርት ችግር የለብንም አልፎ አልፎ ህገ ወጥ ነጋዴዎች ያልተረዱና ያልተገነዘቡ ይኖራሉ እነሱን እርምት እየወሰድን እርምጃ እየወሰድን የሚማራውን እያስተማርን እርምጃ መውሰድ ያለበትን ቦታም እየወሰድን ያለ ነው ሌላ ኬላ ነው የቁጥጥር ይዘቱ ጠንከር እንዲል ጊዜ ኬላዎችን አቋቁመናል። ሲንቀሳቀስ እንዲው ሌብነትና አንዳንድ እንትን እንዳይበዛበት ፓስሚት ፔፐር ይፈልጋል ይለፍ ወረቀት ሰተን ነው የምናሳልፈው ከዛ ውጭ መንቀሳቀስ አይቻልም ግንዛቤ ስለተሰጠ የራሳችን የሆነ አሰራርና እና ያለው በዛ መልኩ ነው ያለ ነው ብዙ ኮንትሮባንድ መኪኖች እያዛሉ ብዙ እኛ ራሱ እስከዚህ እስከ ትላንትና ሁለት ያዝ ናቸው ኦልሞስት ወደ 50 ምናም መኪኖች ናቸው ግን አጣርተን ህጋዊን እንለቃለን ህገ ወጥ የሆኑቱ ወደ ኤቲቢሲ ወደ ለኤክስፖርቱ እንዲሸጡ ማድረግ ይሄ ምንድን ነው አሁን የምርት ማሸሽ ሁኔታ ዋጋን የመሸሽ ሁኔታ ይሄ ህገ ወጥ አሰራር የተለመደ ነገር አሉ 76 7600 እና ኮንትሮባንዲስቶችም አሉ እዚህ መል ስንዲሆን ፐርፐዝ ሊሰብስበው ማስወጣት አይፈልጉ እንደ ኦሮሚያ ክልል ከዘንድሮ የስንዴ ምርት 15 ሚሊዮን ኩንታል ስንዴ ለውጭ ገበያ ለማቅረብ መታሰቡን የክልሉ ግብርና ቢሮ ገልጿል